ተመልካቾቼ አሁን እንግዲህ የምገኘው የእንግዳ ሰዓቴ ላይ ነው እንግዲህ ቅድም እንደነገርኳችሁ ዳዊት ድሪምስ ነው ዳዊት ድሪምስ ማን ነው ምን እያደረገ ነው የሚለው ነገር ለእናንተ መንገር አልፈልግም ከሱ ጋር ግን ቆንጆ ቆይታ ይኖርኛል ብያስባለው እናንተም ኖር ብላችሁ በኢትዮጵያኛ አቀባበል ተቀበሉልኝ እዚህ ያላችሁትም ኖር ብላችሁ በጭብጨባ ተቀበሉልኝ እኔም ኖር ልሎ ስለሆነ ዳዊ ድሪምስ ወደ ቲጂ ደሰቀላ ያው እንኳን ሰእደላምእንትነደስ ብሎኛል ስለጋብዛች እኔ ራሴ ስለመጣ አክብረ ስለመጣ ፈጣሪ ክብርል በጣምነው ደሳበጣም መሰግነው ኖር ብያለሁአመግናለክ የውሃ ቀድቼ ጠብቅ ለው እንኳን ደና መጣአመግናለበእንኳደና መጣ ብሉልኛ እንግዲ ብዙዎቻችን እንደምናውቀው ዳይ ድሪምስ በብዛት የምታውቁት በምንድን ነው በምንድን ነው በማነቃቃት አይደለም እንዴ በምንድ በሩት እንጂ በምንድን ነው በሩት በምንድን ነው በቃ የተኛ ሰው አለ የተኛ አይምሮ አለ የሆነ የዳንቀላፋ አይምሮ አለ እሱን ተረክ ተረክ በቃ ተረክ እንዲደረግ ትፈልጋላችሁ ተረክ ይደረጋ ይያቺ አይምራችን ትደረግ እና አመን ፈዛቹ አሉ እንዴት አሉ። ባለፈ ዳዊት የውዳሴ ዳያግኖስቲክ ባለቤት መጥተው ነበረ እና ንግግሩ ሲጀምር ምን አለ እኔ ላነቃቃቸው አይደለም የመጣሁ አለ ላነቃቸው ስለዚህ አሁን እሱ ምንድ ያስፈልጋቸው እዚህ ያሉት ማለት አሁን ምንድ ነው ሞቲቬሽን የሆነ ሰዓት በጣም ብዙ ሰው ይወደው ነበረ እና ብዙ ሰው ሞቲቬት ይደረጋል ወይ ይነቃቃል ከዛ በኋላ ደግሞ ይመለሳል አሁን ሞቲቬት መሆን በጣም ወሳኝ ነው ጠዋት ተነስተ ሞቲቬት መደረግ ወሳኝ ነው መነቃቃት ወሳኝ ነው ካልነቃህ ግን ትርጉም የለውም ማለት ካለህበት እስር ቤት የአእምሮ እስር ቤት ማለት ነው ነቅታ ካልወጣ ትርጉም የለውም በመጽሐፌ ምዕራፍ ስድስት ምን ብለው ነው የሚጀምረው አንድ ህፃን ልጅ በእስር ቤት ተወልዶ በእስር ቤት ካደገ አንድ ክፍል አለች እዛ ነው ተወልዶ እዛ ያደገ ከዛ ውጪ ሌላ ህይወት አያቀ ለዚህ ልጅ ህይወት ማለት አገር ማለት ዓለም ማለት ያቺ እስር ቤት ናት እና በቃ ዓለም ምንም ብትዩ ያቺ ቤት ብቻ ናት አሁን አንድ ሰው መጥቶ ልጅ ያደከኩ በዚህ ክፍል ነው ክፍል ደግሞ እስር ቤት ትባላለች ከዚህ ከወጣ የምትገርም አዲስ አበባ የምትባል ከተማ አለች ምትገርም ኢትዮጵያ የምትባል አገር አለች የሚገርም አፍሪካ የሚባል አህጉር መሬት የምትባል አለም ፕላኔት አለች ሶላር የሚባል ሲስተም ሚልክ የሚባል ጋላክሲ ዩኒቨርስ የሚባል ፍጥረት አለም ከዛ አልፎ ማልቲቨርስ አለ ስትዩ በዛን ቀን ነፃ አይወጣም። ግን ውሸቱን አውቀዋል በቀለሱ ለሱ አለሜ ብሎ የሚያስብ የነበረ በዛን ቀን ይሄን አይደለም አለምን ብለሸዋል አሁን ስለ ሌላ ልጅ አይደለም የምናውረው ያለን ስለ እኔ ስለ ሁሉም ሰው ነው ሁላችን በየራሳችን እስር ቤት ነው ያደግ ነው ምን ይባላል ይሄ ፓራዳይም ፓራዳይም ማለት ምን ማለት ነው ከልጅነታችን ጀምሮ እስከ ዛሬ ድረስ በአእምሯችን የተገነባ የአእምሮ ፕሮግራም ነው ይህ ፓራዳይም እያንዳንዷ ህይወታችንና እንቅስቃሴያችን ይቋጠራል ፓራዳይም ካልተቀይረ ህይወታችን አይቀይርም ስለዚህ አንድ ሰው መጀመሪያ ማወቅ ያለበት በእስር ቤት እንዳደገ ነው በፓራዳይም ውስጥ እንዳደገ ነው ስለዚህ መፈተሽ ነው የእኔ ፓራዳይም አይነት ፓራዳይም ነው ለምሳሌ አንዳንድ ሰው ጠዋት ተነስቶ እንዳኮረፈ ነው ማለት ምንድነው የምንማረው ሁሌ ጠዋት ተነስታችሁ ቀናችሁ በጸሎትና በምስጋና ጀምሩ ነው አብዛኛው ሰው ጠዋት ተነስቶ በቲክቶክ ነው የሚጀምረው ገና ሲነሳ አኩርፈዋል ምክንያቱ ቤት ኪራይ አልከፈለም ደሞዙ አይበቃውም ኑሮ ውድነት አለ የሀገራችን ፖለቲካዊ የተለያዩ ቀውሶች አሉ ሌላ ችግሮች አሉ ከሚስቱ ትናንት ጣልተዋል የሆነ የሚያስባቸው ሀሳቦች አሉ ግዴታ ያለብህም እኮ ጠዋ ተነስተ ምን ማለት ይችላለሁ ዋው በህይወት ነው ያለው ምክንያቱ ከህይወት የሚበልጥ ነገር አለ እንዴ ሰው አይገባውም በህይወት ስላልተፈተነ እቺ ሁሌ ምንላለው አድማጮቻችን ልሞክራቸው ማለት ህይወት አንድ እዳ ያለበት የመኪና እዳ ያለበት የሄዳ ከምከፍል ሞት ይሻለኛል ይላል ግን እንደዚህ ስላልያዛት ነው የዛን ማለት በህይወት ስላልመጣብህ ነው በህይወት ሲመጣብህ ማለት አንድ ሰው እንደዚህ አድርገሽ አንድ ትንፋሽ ካልወሰድን ፈጣሪ ማራቀቁ ማለት ነው አንድ ካልወሰድን እኛ የምንጨነቀው ቤት ኪራይ ነው ግን እች ትንፋሽ አናከብራትም እች ትንፋሽ ሁለተኛ እኳ ያስፈልግም አንድ ካልወሰድን ወይ አንድ ካልወጣች ጌም ኦቨር ስለዚህ አንድ ሰው እዚህ ጋር ከያዝከው ማለት ነው እንዴ መኪና ውሰደው ነው የሚለ ያ የሚያስጨንቀው ሞት ይሻለኛል የሚለው የነበረ መኪና እሺ ከመኪና ሞት ና ላሳየ ብለሽ እዚህ ጋር ለሁለት ደቂቃ ከያዝሽ በጥሶች ነው የሚወጣው ስለዚህ ጠዋት ተነስተን መጀመሪያ ማድረግ ያለብን ምንድ ነው በአፍንጫ ትንፋሽ አለ ትንፋሽ አለ እስከ ቼክ አድርጉ አንድ አንዱ ቼክ አንድ ሰው እንደዚህ ቡም አድርጉ ቤት ያሉ ሰዎች ማለት ነው ማለት አንድ ሰው አሁን በቃ ምንድነው ማደርኩ እዳ ኪሳራ አው ብዙ ችግር አለ ወንድሜ ግን ምለው ያለው ነው ጠዋት ተነስተ እዚህ አፍንጫ ውስጥ ትንፋሽ ካለ በሷ ጀመር ምክንያቱም እኮ ከኛ ጋር የነበሩ ሺህ ሰዎች አሉ ነገ አባይ ሚዲያ ሄደን እንቀረጻለን ያሉ ነገ ህይወቴን ቀይራሉ መኪና ገዛለሁ ቤት ገዛለሁ ያሉ ነገ ዛሬ ጠዋት ያልተነሱ አሉ 2300 ሰዎች እኔ እናንቺ አለ እዚ ያላችሁ ሰዎች አላችሁ ሚሰማ ያለ ሰው ችግር ውስጥ ሊሆን ይችላል ግን በምን ነው ያለ ነው በህይወት ነው ያለ ነው ከዚህ የሚበልጥ ነገር ደግሞ የለም ስለዚህ ነገ ጠዋት ከተነሳን ነገ ጠዋት ስንነሳ አላልቆ ነገ ጠዋት ከተነሳ

ጫማና ካልሲ አለኝ ካልሲ ከሌለ እግር አለ ያለህ በረከት አሁን እዚህ አባይ በጣም የሚገርም የሚገርም ብርሃኖች ነው ያላችሁ ሰው ይሄ ሁሉ ብርሃን ያለ አይደለም የሚያመሰግነው አንድ የተቃጠለች ካለች እንደሱ አድርገሽ አጣቂ እቺ መብራት ለምን ማስተራ ብለሽ ተቃጠለሽ አጣቂ አይታዩህም አዎ አሁን የበራ መብራት ቆጥረን ብናመሰግን ያልበራ ደሞ እናብረዋለን ሶ በዚህ መብራት አይደለም ማውሩ ያለው ህይወት ተነስተህ ጠዋት አዎ ቤት ክራ ግን እየተነፈስክ ነው ትንፋስ ደግሞ ሰው የማይሰራው ረቂቅ የሆነ ሀይል ነው በህይወት ነው ያለው ሙሉጤነት አለ ልቤ ደም እያዞረች ነው ሳምባዬ የተነፈሱ ነው የተበላው ምግብ የተፈጨ ነው ዞር ብለህ ደግሞ ወንድምነትትን ታያለ ምክንያቱ ሁለት መቶ ሶስት መቶ ሺህ ሰው ሞተ ማለት እኔ አልሞቱም ሚስቴ አልሞተችም ልጆች አልሞቱም ቤተሰቦቼ በህይወት ነው ያሉ በሱ ምስጋና ጀምር አሁን እንደዚህ ብለ እና ፀሐይ ደግሞ ወታለች ወፎች እየዘመሩ ናቸው ፀሐይ እኮ ትንሽ ወደ እኛ ብትጠጋ ታቀልጠናለች ትንሽ ከኛ ብትርቅ በረዶ እንሆናለን ይሄ ሁሉ አልሆነም ከኮ ከኮኮ ባልተጋጭም መሬታችን እየዞረች ነው በራሷ እየዞረች ነው እየዞረች ነው ሁሉም ይገርም ነው ግን ቤት ክሬ ያልከፈልኩ ስለዚህ ጠዋት ተነስቼ ስላለኝ መከራ ላስብ ወይ ስላለኝ በረከት በዚህ ነው ጠዋት ተነስተታችሁ ቀለቀናችሁ በምን ጀምሮ የተባለው በመስጋና በጸሎትና በመስጋና ስለዚህ ደዛን እኮ ተመስገን ተመስገን ስለው ደስ ይለኛል ሙሉ አካሌን ሰጥቶ ያምነሸነሸኛል እና ሙሉ አካል ስለሰጣቸው ብቻ ስለኖሩ ብቻ ፈጣሪያቸውን ያመሰግናሉእና ልክ እንዳልከው ከምስጋና መጀመር ባለን ነገሮች ላይ ማመስገን ቀላል ነገር አይደለም እንኳን ስለተሰጠን ስላጣኑ ነገር እንኳን ማመስገን አለብን ምናልባት ያጣኑ ነገር የማያስፈልገን ሊሆን ይችላል ያጣኑ ነገር አስፈልጋችሁ ሊሆን ይችላል እና ስለዚህ ስለተደረገልንም ስላልተደረገልንም ማመስገን አለብን ብዬ አስባለሁ እምነቴም እንደዛ ነው ይሄንም ስለዚህ አሁን እስቲ ዳዊት ይሄ እንደጀመረን በጥሩ ነገር ነው የጀመርክልኝ ብዙ ጊዜ ዳዊት ማን ነው የአባቱ ስም ሲባል ድሪምስ ይላሉ አር አደለም የአባትማ ስም አለው ከፈለግሽ ጠይቅ ከፈለግሽ ዳዊት ማን እንደበለሽ የአባቱ ስም የአባቱን ስም ብትጠይቂው ድሪምስ ይልሻለን አይልም አልኳቸው ማን ያሸንፋል እኔ ነኝ የማሸንፈው ደስ እንዳለች የአባቴ ስም ገብረ እግዚአብሔር ነው ዳዊት ገብረ እግዚአብሔር የሆነ ሰዓት ሀፒ ካፌ የሚባል ከፍቼ ነበር ብዙ ሰው ዳዊት ሀፒ ላይ ነበር ከዛ ግን ትላልቅ ህል ማለም ጀመርኩ እኔ አሁን ካፌና ሬስቶራንት ስራ አልወደውም ከመጀመሪያ ጀምሮ ካፌና ሬስቶራንት አልወደውም ግን ካፌና ሬስቶራንት ስራ አለው አሁን ቆንጆ አገልግሎት መስጠት እኔ በጣም ነው ምወደውአሁንም ንትኑ ካፌው ል ነገርሽ ምን አስቸኮልሽ በላ እኔ ብዙ የመድረክ ሰው አይደለሁም ይሄ ፓራዳይም ከመድረክ ጀርባ እዚህ አሁን በጣም ደስ የሚሉ የሚያገለግሉ ልጆች አሉ ሁሉም የማያስፈልገን ነገር እየሰጥ ነበረና እኔ የመድረክ ሰው አይደለም ያደግኩት በቃ ከመድረክ ጀርባ አገልጋይ ሆኜ ነው ያደኩና ካፌ ሬስቶራንት ማስተናገድ የሚያስፈልገው የመገኘት ደስ ይለኛል ግን ይህ ሬስቶራንት ስራ በደንብ የማቀው ስራ ስላልሆነ አንድ ሰው መጥቶ ጭቅና ጥብ ሲያዛል አልጣፈጠም ይላል ሼፍ ጋር ስቴጂ ቅቤው ነው ይላል ሌላ ጋር በርበሬ ነው ይላል ባለ በርበሬ ቅመሙ ነው ይላል ና የምወደው ስራ አልነበረም እኔ ከልብ የምወደው ስራ በቃ ህይወት ማጥናት ነው የኔ ቢዝነሶችም ሰክሰስፉል የነበሩች ከሰዎች ጋር ያለን ሪሌሽን ቆንጆ ነው እኔ ጠዋ ደስተኛ መሆን ነው የምፈልገው ከኔ ጋር የሚሰሩ ሰዎች ደግሞ ደስተኛ እነሱ ናቸው የሚሰሩት የነበሩ አንድ ቀን ጂም ኬሪ ኮሚዲያን ጂም አንድ ቪዲዮ ማለት ማን እንደሚቀይረው ህይወትሽን አታቂ ዛሬ አንድ ነገር ሰምቶ አንድ ሰው ሊቀይር ይችላል እኔ ማረ አን አይታወቅም ምን አለ ጂም ኬሪ ግራጁዌሽን ስፒች ሲያቀርብ አባቴ ጎበዝ ኮሚዲያን ነበር አለ ግን ስለፈራ ማይወደው አካውንቲንግ ስራ ጀመረ የሆነ ሰዓት ከዛ አካውንቲንግ ስራ አባረሩት አለ ከህይወት ብዙ ነገር ተምር ያለው ከአባቴ ብዙ ነገር ተምር አባቴ ከአካውንቲንግ ስራ ሲያባሩት እኛ ቤተሰባችን በጣም ብዙ ስቃይና መከራ ነው ያየ አለ ከአባቴ የተማርኩት ትልቁ ነገር በማትወደው ስራ ልትከስር ትችላለ መክሰሪ ያልቀረ ለምን በምትወደው ስራ ለምን ይኖር ካትከስር የተሰቃየ ከምትከስር ለምን ለኔ የሚያወራ ያለ ነው እኔ የምፈልገው ስለ ህይወት ማጥናት ስለ ህይወት መረዳት እንዴት አድርገህ ነው ስኬታማ የምትሆነው እንዴት አድርገህ ነው ሰላም የምትሆነው ደስተኛ የምትሆነው ሀብታ የምትሆነ ነው ማጥናት የምፈልገው መሰራው ጠዋት ነስቼ ካፌና ሬስቶራንት ነው ውሃ ሲቋረጥ እዛ ነው የምሰቃየው ና ያ ቪዲዮ ሰማ ነው የጨከምኩ እኔ ወደምወደው ስራ ነው ምገባ ነው ያልኩና ከዛ ደግሞ ስም ሰጠሁት ምን ብዬ ሰጠሁት ድሪምስ ብዬ ሰጠሁት ድሪምስ ማለት ዳዊት ሪላንትለስ ኢትዮጵያን አፍሪካን ሞቲቬሽናል ስፒከር የሚል ሰጠሁት ስለዚህ እችናት ህልሜ እቺ ህልም ድሪምስ ሰክሰስ ኮች የሚባል ካምፓኒ አቋቋምኮ ግን ሰው በተለምዶ ዳዊት ድሪምስ ዳዊት ድሪምስ ዳዊት ድሪምስ ብሎ ነው የሚጠራኝ በዛ ዳዊት ድሪምስ ብራንድ ሆነ ቁጭ አለ ስለዚህ ደስተኛ ናንተም ራሱ ብራንድ ስም መሆኑ ማለት ነው በጣም ጥሩ ስለዚህ እንግዲህ ዳዊት ድሪምስ ማነው የተወለደ ምን እየሰራ አደገ የሚለው ነገር ደግሞ እስ በየቤታችሁ ተቀምጠው ለሚከታተሉ እንደገና ደግሞ እዚህ ልታደሙ ለታዳሚዎችም እስቲ ህይወት ታሪካህን አጫውተን እኔ አስመራ ነው የተወለድኩ ቆንጆ የልጅነት ጊዜ ነው የነበረኝ ስፋን አስመራ ቆንጆ የሆኔች ከተማ ናት ደስ የሚል ትምህርት ቤት ደስ የሚል ፋሚሊ ደስ የሚል ህይወት ነው የኖርኩ በልጅነት ያለሁ ወደ አስራ ሁለት አመት ከእናቴ ጋር ቤተሰቦቻችን ላንደን ነበሩ ስለዚህ ለግብኝትም ለተለያዩ ነገሮች ሄዱ እኔ ግን ሁሌ አፍሪካ ላይ ነው መስራት ሞወዶ ሁሉም ወንድሞች ሄቶቼ እዛ ናቸው እኔና እናቴ ግን ተመለስም ከዛ ብዙ ቻሌንጆች ነበሩ በመሀልም የኤርትራ ኢትዮጵያ ጦርነት ነበረ ከባድ ቻሌንጆች ነበሩ ከዛ ወደ ኢትዮጵያ መጣሁ ወደ ኢትዮጵያ ስመጣ ሶስት ብር ብቻ ይዤ ነው የተነሳሁ ና ሲጀምር መጀመሪያ የወደድኩት ሰፈር ሀያ ሁለት ነው ለስራ ማለት ከአስመራ ሲመጣ ሰው ቦሌ ይባላል ምናምን ይባላል አይደለ እኔ መጀመሪያ ስመጣ ደስ ያለኝ ሀ ሁለት ነው እንቅስቃሴው መንገዱ ሁሉ የወደድኩት እና የጀመርኩት ኮምፒውተር በመስራት ነው ኮምፒውተር ስራ ነበር ሀ ሁለት የተለያዩ አስመራ መንገድ ይባላል ሀ ሁለት እንደዛ እንደሚባል አያሁለት አካባቢ አስመራ መንገድ ነው የሚባለው አስመራ መንገድ ሲባል እሰማለሁ ግን የ ሁለት ስም ሆነ ው አካባቢ የወደድኩ አስመራ መንገድ ስለሚባል ይሆአይደለምእ አላቅም እስሁን መንገድ ብቻ ነው ማቀው እስካሁን ድረስ ሶ ጎላጎል ኮምፒውተር ሰራለሁ ርብቃ ህንፃ ሄዳለሁ እዛ ህንፃዎች እየሄድኩ ኮምፒተር ሰራ ነበር እና አሁን ሰዎች ሲጠይቁኝ ሶስት መቶ ብር ለአንድ ኮምፒተር አምስት መቶ ብር ምናምን ነው ማስከፍለው ነበር እና በጣም ይሄ የድህነት አስተሳሰብ ኔጋ ነበረ በደንብ አድርጌ የሰርቼ ማለት ነው እዛ ያሉ ደንበኞች በደንብ አድርጌ የኮምፒተሩ ሰርቼ አጥድቼ ስንት ነው ሂሳብ ሲሉኝ የለኝም ከው ገንዘብ ምንም ገንዘብ የለኝ አይ ችግር የለም ሌላ ቀን ብዬ አሁን እዛ የምሰራላቸው የነበርኩ ሀብታም ናቸው ለእኔ ሶስት መቶ ብር ቢከፍሉኝ አምስት መቶ ብር ቢከፍሉኝ ምንም ጉዳያቸው አይደለም ግን ይሄ የድህነት መንፈስ ማለት ነው እኛ ያደግንበት በቃ ለሰው ፍቅር ሆኖ ለሰው ስጡ እርዱ ነው ያደግንበት ገንዘብ ክፉ ነው የሚል ማለት ለገንዘብ ከተገዛ ክፉ ነው አሁን በተወሰነ መንገድ እውነት አለው በተወሰነ መንገድ ደግሞ ውሸጣለና ራሴ የጎዳፍበት ሰዓት ነበረ መጀመሪያ በደንብ አገልግሎት ሰጣለ በሰጠ ደግሞ ሽልማት መሰብሰብ አለብን እና ለረጅም ጊዜ እስከ አሁን ድረስ አለኛ ፓራዳይም ሰው ማስከፈል እዚህ ኔ ቲሞች አሉ ታላችሁ ስታውጡ እንዴ እንኳ ንደና መጣችሁ እና ሁሌ ከኔ ጋር የገንዘብ ሰው አይደለሁም ስራ ስሰራ ሀንድ ፐርሰንት ነው ምሰራ አስከፍል ስባል ወደኋላ ኋላ አሁን ቀይሬዋለ በደንብ አድርገ ቀይሬዋለ በምን መልኩ ቀየርከው ልክ አይደለም? አገልግለ አገልግለህ የሚገባህ ማትከፈል ከሆነ እንትን ስህተት ነው ያልሰጠው አገልግሎት አጭበርበረህ ሰው ጨቅጭቀህ ረብሸህ በጥብጠህ ሰው ይሉንታ አሰምተህ እንዲከፍለ ካደረግ ይሄ መርገም ነው ገንዘብ እኔ ሁል የምለው ለምትሰጠው አገልግሎት የሚሰጠ ሽልማት ነው በደንብ ስታገለገል በደንብ ትሸልማለህ አጉል ካገለግል አጉል ትሸልማለህ አሁን አጉል የሆነ አገልግሎት እያገለገልክ ሙሉ ልትሸለም ከፈለግ ይሄ ማጭበርበር ነው እኔ እኔ እስከማቀው ድረስ የተጓደለ አገልግሎት መስጠት አልወድም ያለኝ ሁሉ አውጥቼ ነው ስተኛ ለጥቤ መተኛት በኋላ ስመለስ ቅር ሊለኝ አልፈልግም ሀወይቨር ለረጅም ጊዜ የኔ ኢሹ የነበረ የሚገባኝ ክፍያ ለመጠየቅ ፈራለሁ ይልምታ የሚባለው ነገር ማለት ነው ስለዚህ ይሄ መጥፋት ያለበት ነው አጥቻለሁ አጠፋው እስቲ ቅድም ስታወሪ ሰማው ካለ የገንዘብን ክፋትና የገንዘብን ጥሩነት እሷን ትንሽ ገልጽ ማድረግ ና እኔ ማብሪ ብማርባት ገንዘብ ምንድነው ነው ጥያቄው ትልቁ ኢሹ ማለት ሀብትም ለመፍጠር ገንዘብም ለመያዝ ከገንዘብ ስተትም ለመራቅ ገንዘብ ምን መሆን ማወቅ አለብን። አሁን ብዙ ሰው ገንዘብ የሚመስለው ይሄ በእጃችን የሚንይዘው ወረቀት ነው የሚመስለው እሱ ገንዘብ አይደለም ለምሳሌ የመቶ ብር ቢል ስንይዛት የመቶ ብር ቢል ናት እሷ የገንዘብ ምልክት ናት ገንዘብ ምንድን ነው ብለን የምንጠይቅ ከሆነ ወደ ታሪኩ መመለስ አለብን የሆነ ሰዓት አሁን ያለ መቶ ብር አልነበረም ሁለት መቶ ብር አልነበረም ምንድን ነው የነበረ እኔ በሬ ነው ምሸጠው በሬ ነው የበሬ ምን ነው ሀርድ የሚያደርግ ሰው ምን ነው የሚባለው የበሬ ሻጩ ነው ሻጩ ሳን ከሻጩ በፊት አግዙኝ እንጂ ምንድነው አርብታደር እንደማለት ነው ከከብቱን የሚያደልብ ወይም እሺ እኔ ለምሳሌ የበሬ አርብታደር አርብታደር ነው አንቺ ደግሞ የበግ አርብታደር ነሽ እኔ በግ ፈለኩ አንቺ ደግሞ በሬ ፈለክሽ ገንዘብ የለም እንዴት ነው የምንቀያየረው? አንቺ እኔ በሬ ነው ያለኝ አይደለ አንድ በሬ ሰጥሻለሁ ስለዚህ ኦን አቨሬጅ አንቺ ወይ ሁለት ትሰጥኛለሽ ስለዚህ ፐርፌክት የሆነ ትራንዛክሽን መንገድ የለም ስለዚህ ይሄ ትራንዛክሽን ለመፍጠር ማለት ነው ወርቅ ተሰራ በወርቅ መቃየር ተጀመረ በነሐስ መቃየር ተጀመ እሱም እሱም ስለዚህ ምን የሚባል ሀሳብ ተፈጠረ በወረቀት ምናትም ገንዘብ ብንለው ገንዘብ ብንለው ስያሜው እና በዛ ደግሞ ትራንዛክት ብናደርግ ቀላል ይሆናል ተባለ እውነት ሆነ አሁን ለምሳሌ በህይወት አንድ ሰው ሀኪም ነው አንድ ሰው ፀሐፊ ነው አንድ ሰው ሙዚቀኛ ነው አንድ ሰው መሀንዲስ ነው አንድ ሰው ዲዛይነር ነው አንድ ሰው አርቲስት ነው እና ትራንዛክሽኑ ቀላል ያደረገው የፈለገው ነገር ትራንዛክት የምታደርገው ምን ስላለ ነው መሀል ላይ ገንዘብ ነው ገንዘብ ሀሳብ ነው ወረቀት ላይ ታተመ እንጂ ገንዘብ ይዘን አይዲያ ሀሳብ ነው ስለዚህ አንድ አገልግሎት ስትሰጥ በዛ በሰጠው አገልግሎት መሰረት ሽልማት ይሰጣል ስለዚህ ለምሳሌ አንድ ሰው የመቶ ሺህ አገልግሎት ከሰጠ መቶ ሺህ ይሸልማል እች ናት ፎርሙላዋ እች ሺህ አገልግሎት ትሰጣለ የመ ሺህ ስልማት ይሰጣል አሁን የመቶ ሺህ አገልግሎት ሰጠ ሁለት መ ሺህ ስጡ የምትል ከሆነ እያጭበረበርከ ነው ለማንም ታጭ ለራስህ መጀመሪያ በራስህ ማጭበረ የምጀምረው ያላደረግከው አምናሃል ስለዚህ ህጉ ጥሰሃል ሺህ አገልግሎት ሰጠ ሀምሳ ሺህ ከተቀበልክም ጥሰሃል አሁን ትክክለኛ ነው መሆን ያለበት ቀይና ግራ ማየት አያስፈልገውም። ራስህ ጋር ከተመለከትክ ማለት ነው ራስህም ስትጎዳም ታቀዋለ ሌላ ሰው ስትጎዳም ታቀዋለ ማንም አይጠቀምም? ሌላ ሰው ስትጎዳ የት ነው የምደርስ ተጨማሪ መቶ አግኝተ የት ነው የምደርስ ሁሌ የምለው ነገር ተጨማሪ መቶ ብታገኝ ተጨማሪ መኪና ብታገኝ ተጨማሪ ቤት ብታገኝ ተጨማሪ ፎቅ ብታገኝ ሁሉ ጥለነው ነው የምንሄደው ከዚህ ስንሄድ ይዘነው እንሄዳለን ሄዳለ እንዴ ኤርላይንስ ካርጎ አልጀመሩም አይደል ወደ መንግስተ ካርጎ ይለም ይለም እዚህ ያስቀምጣህ ነው ምን ሄደው ማለት ነው በደንብ የተረዳሁት ነገር ከዚህ ዓለም ኤክስፒሪንስ ብቻ ይዘን ነው የምንሄደው እቺ መሬት ከኛ በፊት ስንት ሚሊዮን ዓመት ኖራለች ከኛ በኋላ ስንት ሚሊዮን ዓመት ኖራለች እኛ ያለነው በጣም ከበዛ መቶ አመት ነው እና ምንም ይዘናል አልመጣንም? ምንም ይዘን አልመጣን ስንሄድ ደግሞ ምንም ይዘን አንሄድ ግን የሚገርም ህይወት ኤክስፔሪንስ አድርገን መሄድ እንችላለን ግን እዚህ መጥቼ ላንቺ መቶ ሺ በቃ ጠዋት ስነሳ አጭበርባሪ ራሴ ኮ ራሴ ለራሴ አጭበርባሪ ካልኩ መች ሰላም ይኖረኛል ስለዚህ ላንቺ ልሸውድ ይችላሉ ላንቺ እንደፈለግኩ አሳምሬ ቃላቶቼ ልሸውድ ይችላሉ ማልሸውደው ራሴን ነው ስለዚህ እኔ መስራት ያለብኝ አንቺን ለማሳመን ሳይሆን ራሴን ለማሳመን ነው አሁን ይሄ የምታደርገው ያለህ ነገር ልክ ነው እሺ ተሳሳትኩ ላስተካከል ስለዚህ ስራው ማንጋ ነው እኔ ጋ ነው ስለዚህ ገንዘብ ለምትሰጠው አገልግሎት የሚሰጥ ችል ማለት የተሻለ ከፈለግ ለምን የሁለት መቶ ሺ አታገለግልም ማለት ሀሳብ ገንዘብ ሀሳብ ከሆነ ሀሳብ ላይ መጨመር ይቻላል ብዙ ሰው የተሻለ ገቢ የማያገኙ የተሻለ ሀሳብ አያስብም ትናንት ያሰቡ ነው ዛሬ ደግሞ የሚያስቡ ግን ሁሉ የተባረከ ተአምር የሆነ ሀሳብ ማሰብ እንችላለን ስለዚህ የተቻለ ሀሳብ ስናስብ የተቻለ ስራ እንሰራለን የተቻለ ገቢ እናገኛለን ይቺ ፎርሙላ ከወጣን ለእኛም ጥሩ አይደለም ለሌላ ሰውም ጥሩ አይደለም እስ ሰው የሚባለው ለአንተ ምን አይነት ነው ሰው ቅድም ከአንድ ልጅ ያወራሁ ነበርና የሆነ ነገር ሳይሳካላት ስትቀር ማለት ለምን እንደዚህ አታ ሰው እኮ ነኝ አለች ብዙ ጊዜ ሰው ሲባል ኔጌቲቭሊ ነው የምንጠቀምበት ላይ ሰው እኮ ነኝ የስህተት መግለጫ አይነት ነገራት ማለት ምስኪን ምስኪን ሳቂሽ ደስ ይላል እንት ሰው ሲባል ክብር ነው አይደለ አሁን ከሁሉም ፈጣሪ ለእኛ ከሁሉም እንስሳ ለይቶ ነው የፈጠረ በአምሳሉ ነው የፈጠረ አሁን አንበሳ ከኛ በላይ ሀይለኛ ነው ፈረስ ከኛ በላይ ፈጣን ነው አሳ ይዋኛሉ ወፎች ይበራሉ እስስ ቀለማት ቀይራለች ሸረሪት ደግሞ ድር ተድራለች ሁሉም እንስሳ የራሳቸው ልዩ የሆነ ስጦታ አላቸው እኛ በፈጣሪ ሀምሳ ላይ ተፈጠረን እጹብ ድንቅ የሆን ፍጥር ነው ግን እኛ ማን መሆናችን ስለረሳን ራሳችን እየገረፍን ስለሆነ ምናደንቀው ይሄ ልጅ ማደንቀው ነው አንበሳ ነው ምለው አይደለ አሁን የምንፈልገው ምንድነው ነው ሰው ሰው በመሆኑ መደነቅ አለበት ይሄም ማናደርገው ሰው ማን መሆኑ ስለማናቅ ነው ሰው የሚመስለን ይሄ ነው የሚመስለን ይሄ ስጋዊ አካል የሰው ልጆች ሶስት አካል ነው ያለን ይሄ በአይን የሚታይ በእጅ የሚጨበት ዝቅተኛው አካላችን ስጋዊ አካል ይባላል ይሄ እኛን አይወክልም ማለት ኦፍኮርስ ይወክለናል ግን ከፍተኛው አካላችን አይደለም ስጋዊ አካል ከተወለድን ጀምሮ እስከ ዛሬ ድረስ ከዚህ መሬት የሰበሰብነው ስጋዊ ምግብ መጠጥ ነው አሁን ለምሳሌ እቺ ውሃ አለች አደለ እዚህ ብርጭቆ ያለች ምንድናት ውሃ ነው ከጠጣሁት ግን ምን ሆነ ስጋዊ አካል ሆነ ተዋህደ ከአንተ ጋር ተዋህደ ብቻ ሳይሆን ሆነ እኔና እንቺ ከተወለድንበት ከመወለዳችን በፊት እናታችን ማን ውስጥ እየተመገብን አልነበርም አልነበርንም ማለት የሆነ ሰዓት እኔ አልነበርም አባታችንና እናታችን ነበሩ አባት አንድ ስፐርም ሴል ሰጠ እናት አንድ ስፐርም ሴል ሰጠች ተገናኙ እምብሪዮ የሆነ ሰዓት ህይወት ገባበት እዛ ውስጥ ሆኖ ከእናቱ ይመገባል አይደል አንድ ይመገባል ማለት እናቱ ከዚህ መሬት ስጋዊ ምግብ ትመገባለች ስጋዊ መጠጥ ትመገባለች አሁን እሱ ስንመገብ ስንመገብ ሲሰባሰብ ከዘጠኝ ወር በኋላ ከእናታችን ማህፀን ውስጥ እንወጣለን በመሬት ማህፀን ውስጥ እንመጣለን አሁን እንኳ እናት አለችን እች መሬት እዚህ የሆነ ስጋዊ አካላችን እንሰበስባለን ይሄ ስጋዊ አካል ከመወለዳችን በፊት ጀምሮ በተለይ ደግሞ ከተወለድን ጀምሮ ከዚህ መሬት የሰበሰብ ምግብ መጠጥ የፀሐይ ብርሃን ትንፋሽ ድምር ነው ስጋዊ አካል የሚባለው ስጋዊ አካል ሰዮ ግን እሱ ብቻ አይደለንም ከዛ ያለፈ አምራው ያካላል ይሄ የሚያወራ ያለ ከዛ ደግሞ በፈጣሪ አምሳል ስለተፈጠረን እጹብ ድንቅ የሆነ መንፈሳዊ አካል ደግሞ አለ አሁን ሰው ሰው የሚያደርገው ይሄ ስጋዊ አካሉ አይደለም በፈጣሪ አምሳል ተፈጠረ ሲባል አፍንጫችንና ጦክራችን አይደለም በፈጣሪ አምሳል የተፈጠረው እንደሱ ከሆነ ያዳላል እነዚህ ወጣቶች አፍሮ አድርጎ ለእኔ እሺ በፈጣሪ አምሳል የተፈጠረው አምራዊና መንፈሳዊ አካላችን ነው ግን ረስተ ሰው ስጋ ብቻ ሆኖ ቀርተዋል ማለት በዚህ ነው የሚያ ሰው ስጋ ብቻ ሆኖ ከቀረ ከእንስሳ ይለይም ስለዚህ ሰፊ ርዕስ ነው ግን አሁን እኛ ማንን ሳይሆን የምመልሰው ያለው ከስንት አካላችን የተረሳ ነው ትኩረታችን ወደ መንፈሳዊ አካላችን ብናደርገው አእምራችን ላይ ደግሞ ብንሰራ ይሄ ስጋ ሰላም ነው ኦፕሬት የሚያደርገው ስለዚህ ሰው የሶስት ነገሮች ድምር ነው ይሄ ከተረዳም በኋላ ማን መሆናችን እያወቅን እንመጣለን ምክንያቱ ትልቁ የሰው ልጆች ችግር ማን መሆናችን አናቅም ሰው ማለት ምን ማለት መሆኑ አናቅም ምን ማድረግ እንደምንችል ደግሞ በትክክል አልተረዳንም እቺ በአእምራችን ስንፈታት ህይወት ስሙዝ ነው እንዴት መፍታት እንችላለን ኬሚስትሪ መረዳት ነው አናቅማ አንቺ ማነሽ እኔእንጃ እኔ ማነኝ አንተ ደስ ይላል ትክክለኛ መልስ ነው የመለሰችው እኔ እንጃ እኔ እንጃ አላቅም ስትል ችግሩ ምንድን ነው እኔ አቃለሁ ካልኩ ጠፋሁ አቃለሁ ስትል የሆነ ነገር ነው ብለ አምናሃል ማለት ነው አሁን ሳትረዳ ካመንክ መጥፊያ ነው አላቅም ስትል ልትማር ዝግጁ ነ አላቅም ያለ ሰው እኔ እንጃ ያለ ሰው ለመማር ዝግጁ ነው አብዛኛው ሰው ማነህ ብለሽ ብጠይቂ ስሙ ነው የሚነግርሽ አብዛኛው ሰው እኔ እንጃ ስትይ ለመስማት ዝግጁ ነሽ በጣም ደስ የሚል ኳሊቲ ነው እኔ ደግሞ ከተረዳኋት እኔም አላቅም እኮ ግን ከተረዳኋት ላካፍልች እችላለሁ ስለዚህ ስም ልጃለሽ ስንት አመት እንትን ታቅያለሽ ከአንድ አመት በታች ልጅ ያለው ሰው ታቅያለሽ ማን

ተሳሳትኩ አውቄ ነው የተሳሳትኩ ይሲ አሁን ወደ መሰረት ሂጄ አንቺ ሚሚ ነሽ ልጅሽ መሰረት ብላት ምን ነው የምትለኝ ተሳስተሃል ነው ወደ ሚሚ ሂጄ ግን አንቺ መሰረት ነሽ እናትሽ ሚሚ ናት ብላት ተሳስተሃል ትለኛለች አትለኝ ምክንያቱ አንድ አመት ልጅ አንድ ህፃን ልጅ ከፈጣሪ ሲመጣ ማለት ነው ስም የለው ብሄር የለው ቋንቋ የለው ዘር የለውም ይቻላል የለው አይቻልም የለውም? ድሃኔ የለውም ሀብታምነ የለውም ወንድ ይችላል ሴታችል ሴት ችላለች ወንዳችልም የሚባል አልተቀረጽም ምንም ባዶ ነው እንደፈለግ ልትቀርጸው ይችላለ እዚ ሳደቀው ኢትዮጵያ ይላል እዛ ካሳደቀው ቻይና ይላል መጀመሪያ ከሚቀረጽ ነገሮች ስም ነው እኔ ብለን ከምናስባቸው ነገሮች አንዱ ስም ነው ስለዚህ አሁን መሰረት ከማንጋናት ከሚሚጋናት አሁን ከሚሚ አለፈ ሌላ ስም አላት አለወቅ ሽ እንጂ ስም እንስታት መሰረት እንዳትቀየመ እንጂስም እንስት አንድ ስም ስጧት ማርያማዊት ስም ስተናታት መሰረት ካቆረፈች ክርታን ጠይቃለን ለምሳሌ መሰረት ለሚሚ የሰጣቻች ስም ምን የሆናል ማርያማዊት እንበሉ ስለዚ ምን ታደርጋለች መሰረት ሄዳ ማርያማዊት ማርያማዊት ማርያማዊ አሁን ማርያማዊት ማለት ነው ማርያማዊት ስላልሆነች ይሄ እኔ ብላ ስለማታስብ እነዚህ ሰዎች ይለፈልፋሉ ነው ምትለው ግን እነሱ ማርያማዊ ማርያማዊት ማርያማዊ ከአንድ አመት ወደ ሁለት አመት ስትሄድ ሲደጋገምላት የሆነ ሰዓት ማርያማዊት ትላት ዘሩ ብላት ስሟን አወቀችው ይባላል ስሟን የለ የሚችሙ ያወቀችው እሷ ምትለው እነዚህ ሰዎች ሁሌ እንደለፈለፉ ነው ግን ማራማዊ ሲሉ ዞር ብዬ ካየኋቸው ደስ ይላቸዋል ይመጣሉ ያቅፉኛል ያጫውቱኛል ብላ ታስባለች እና በልጅነቷ በአእምሯ አንድ ነገር ይገባለታል ምን የሚል ማራማዊት የሚል ስም ይገባለታል ከዛ በኋላ ማርያማዊት ይባል ዞር ትላለች ይሄ ፓራዳይም ይባላል እያደገች ስትሄድ ማነሽ የአባት ይደጋግምለታል አሁን ቁም ነገራችን እዛ ላይ አይደለም ቁም ነገራችን ስም ላይ አይደለም ስም ካልፈለግ የሆነ ሰዓት ቀይሮ ያ ስም ያንተ መገለጫ ማነ ስትባል እኔ ዳዊት ነኝ እኔ ማርያማዊት ነኝ እኔ ቲጂ ነኝ ብለ ራስን መገለጭ ጀምራለ ግን እሱ ብቻ አይደለም ከዛ ስም ጋር ተያይዞ እኔ ደሃ ነኝ ሴት ልጅ እኮ አትችልም ወንድ ልጅ እኮ አይችልም እኛ እኮ ደሃ ሀገር ነ እኛ እኮ በድህነታችን እንኮራለን እኛ እኮ እንደዚህ ነን እኛ እኮ አንደኛ ነን እኛ ኮ መጨረሻ ነ አሁን አንድ ሰው መጨረሻ ነኝ ብሎ ካሰበ ምንም ብታደርግለት አይሰማም? አንድ ሰው አንደኛ ብሎ ከተወጠረ ምንም ብታደርግለት አይሰማም? ሰው ምንድ ነው ሰከን ብሎ መፈተሻ እንዴት ነው የተቀረጹ ከልጅነት የጀምሮ ከልጅነት የጀምሮ አሁን በሀገራችን ሁሉ ሰው ማወቅ ያለበት ሁላችን አንድ ነን ግን ብሄር የሚባል ነገር ተቀርጾልናል አሁን ማርያማዊት ሄጄ ማለት መሰረት ሄጄ ምንድነው ብሄርሽ ብላት የሆነ ነገር ትለኛለች አደለ እኛ እንደዚህ ነን አሁን ብሄር ቆንጆ ነው። ለምሳሌ አስመራ አሁን ሰርግ ሲሆን ቆንጆ ሰርጎች ጭፈራዎች አሉ ግን አብዛኛው ጊዜ የትግርኛ ዘፈን ብቻ ነው ስለዚህ ሰርግ ሲመጣ በቃ ትግርኛ ብቻ ነው የምትጨፍረው አዲስ አበባ ሲመጣ ትግርኛ ይጨፈራል አማርኛ ይጨፈራል ኦሮምኛ ይጨፈራል ጉራግኛ ይጨፈራል ቫራይቲው እኔ በጣም ነው የወደድኩት ስለዚህ ብሄር ስጠቀምበት ሶ በጣም ደስ የሚል ሀብት ነው ግን እኔ እናንቼ ካጣላን ደግሞ ችግር አለብን አሁን እኔ አንድ ብሄር ነኝ ብለ አስባለሁ አምናለሁ ከሱ አልፎ አንቺ ደግሞ አንድ ብሄር ነኝ ብለ ስታስበለች ታምናለሽ ማርያማዊ ብሄር የላት ሰው ናት ዛሬ አንስተን ቻይና ብንወስዳት የምታደንቀው ብሄር ቻይና ነው የሚሆነው ቋንቋ ቻይና ነው የሚሆነው ግን እዚህ ስትመጣ ትሰማለች መሰረት ስታወራት ትሰማለች አሁን መሰረት እኛ ትናንት እንግዳ ጠርተን ነበረና ዶክተር መቤት ናት እንግዳ የነበረች ና እኔ ሀረር ነው የተወልጅ ያደግኩ ሀረር ቆንጆ የሆነች ኢትዮጵያ ናት ሁሉ ሰው ሁሉም አይነት ብሄር አለ ማንም ሰው ስለ ብሄር አያስብም በቃ ነብላን ተጣን ዝናና ፈታ እንበል ነው አለ በቃ ምናልኩ ዋው የኢትዮጵያ ሁሉ ብሄር ሀረር እናድገው አልኩ ለምሳሌ ኤግዛምፕል ለመጠቀም ነው የሀረር የማነሳው ያለሁ እንጂ እኔ ስለ ሀረር የማውቀው ነገር የለም ምክንያቱም እኔ የማየት ኢትዮጵያ ነው ሚዲያ ላይ የማትወጣ ኢትዮጵያ አለች እኔ ብዙ አላውቅም ግን ኢትዮጵያ ከጫፍ ጫፍ የተለያዩ ስልጠናዎች ይሰጥችሉ በዩኒቨርሲቲዎች በመንግስት ተቋሞች በግል ተቋሞች ከጫፍ ጫፍ ያልሄድኩበት ቦታ ያለ አሁን ሚዲያ ላይ የሚወሩ የተለያዩ ወሬዎች አሉ ግን ህዝቡ ስታዩ ቲጄ ማለት ነው የጦርነት ህዝብ ነው ፍቅር ነው እኔ ማለትአልተወከለም ነው ምለው ነቲጄ አሁን በጣም መስራት ያለባችሁ እኛ መስራት ያለብን ይህ ያልተወከለ ፍቅር የሆነ ህዝብ እኔ ስልጠና በየ ሆቴል ነው የሚሄደውእና በጣም ደስ የሚል ወጣቶች ናቸው እነዚህ ድሬዎች ናቸው ብለሽ ልታስቢያቸች አለች ቀንነታቸው ማለት ነው እኔ እንትን ሆቴል ቤት ነው ብትያቸ በቃ መንገድ ሊያሳይሽ ህዝቡ ማለት ነው ትልቅ በዩ ትንሽ በዩ በተለይ ይሄ ቀደም ብሎ የነበረ ማህበረሰብ ቅንነቱ ከመንገዱ ወጥቶ የሚረዳ ነው ያለው የሚያካፍ እንብላ እንጠጣ እዛ ላይ ነው ያለ ፐርሰንት የኢትዮጵያ ህዝብ ፍቅር ነው 99 የኢትዮጵያ ህዝብ ሰላም ነው አይ ዶንት ነው 1% ማይሞላ ወይ 0.1% ማይሞላ መድረኩ የተለያየ ሚዲያ በቲክቶክ በመናም ደግሞ ሌላ ወሬ አለ። ስለዚህ ያልተወከለ ህዝብ አለ ፍቅር የሆነ እና የትናንት ዶክተር መቤት ያለችው የሀረር ህዝብ ብቻ ሳይሆን ሙሉ የኢትዮጵያ ህዝብ በቃ ፍቅር የሆነ ህዝብ ነው ትንሽ ግራ የሚያጋቡ ነገሮች ያሉ እነሱ ስናጸዳቸው ቆንጆ ናቸው ግን ወደ ቁም ነገር የስመለስ አንድ ህፃን ልጅ ብሄር የለው ግን እናቱ ይመለከታል እኔ ሀረርነ ብላ ካሰበች አባቷ ደግሞ እንደሱ ነኝ ካለ በየቤቱ ማለት ነው ያ ብሄር የተቀረጸ ይመጣል ህፃን ልጁ ደሙ ላይ ተሸክሞት የሚመጣ ብሄር የለም እኔ እንደዚህ ነው ብሄሬ አንቺ ደግሞ እንደዚህ ነው የሚባል ነገር የለም ፈጣሪ እንደሱ አልፈጠርም ብሄር አልፈጠርም ፈጣሪ ማን የፈጠረ ፈጣሪ ነው የፈጠረን አይደለም። ፈጣሪ ሲፈጥር ሰው ልጅ ነው የፈጠረ እንጂ አይደለም ብሄር ይሄ ኢትዮጵያዊ ይሄ ኤርትራዊ ይሄ ኬንያዊ ይሄ ሶማሊያዊ ብሎ አልፈጠረም ሰው ነው የፈጠረ አሁን እኛ የመጣናቸው የተለያየ የፖለቲካል የሀገር ሀሳቦች ናቸው ብሄር ሆኖ ቁጭ ያሉ እየጠቀሙን ነው በደንብ አድርገን እናጠንክራቸው ነው ምን ምን አስገባን እዛ ጋር ነገሮች ለምን አንተዋቸው እኔ ብሄር እየጠቀመም ቢሆን ኖሮ አገር ሙሉ እየጠቀመም ከሆነ ይዘነው እንሄዳለን ምንድነው ምላ ያለው ከልጅነታችን ጀምሮ አእምሯችን ስም እንድንሆን ብሄር እንድንሆን ድሃ እንድንሆን ሶስተኛ ዓለም እንድንሆን የተለያዩ ነገር እንድንሆን ተቀርጽናል ካልወደድ ነው መቀየር እንችላለን ስኬት ላንተ ምንድን ነው ስኬት ብዙ ሰው ስኬት ምን እንዳልሆነ ይናገራል ስኬት ገንዘብ አይደለም ስኬት እንደዚህ አይደለም ስኬት ፎቅ መገንባት አይደለም ይላል ስኬት ምን መሆኑ ግን አይናገርም ርን ናይቲንጌል በስት ዴፊኒሽን የሰክሰስ አስቀምጠዋል ሰክሰስ ኢዝ ፕሮግሬሲቭ ሪሊዜሽን ኦፍ አይዲያ ይሄ በደንብ አድርጎ መጠናት ያለበት ነው ግን ለዛሬ ቀለል ባለመንገዱ ለማየት ስኬት ማለት ሶስት ነገር ነው ስኬት ማለት በመጀመሪያ የት እንዳለህ ማወቅ ነው እሱ የመጀመሪያ ነው ሁለተኛ የት መሄድ እንደምትፈልግ መወሰን ነው ሶስተኛ ካለህበት ተነስተህ ወደ የምትፈልገው መሄድ ይሄ አሁን በጣም ሰፊ ርዕስ ነው እዚም ብሎ በአምስት ደቂቃ የሚገለጽ አይደለም አሁን እኔ ዳዊ ድሪም ስለሆንኩ ሁሌ ስቴፕ ናምበር ቱ ነው ድሪምስ ህልም ህልም ያለው ሰው ጠዋት ተነስቶ ወደ ህልሙ ነው የሚሄደው ህልም ያለው ሰው ጠዋት ተነስቶ ወደ ተገኘው ነው የሚሄደው ስለዚህ እኔ አብዛኛው ጊዜ የኔት ትኩረት ሙሉ በሙሉ አንድ ሰው እንዴት አድርጎ ነው ትልቅ ህልም አልሞ ህልሙን የሚያሳካ ነው አሁን ግን ትቸዋለሁ ምክንያቱ ብዙ ስልጠናዎች ከሄድኩ በኋላ የአብዛኛው ሰው ችግር ስመለከት ስቴፕ ናምበርቱ ወይ ደግሞ ህልም የምንድን ነው የሚል አይደለም የአብዛኛው ሰው ችግር የአብዛኛው ሰው ችግር አሁን የት እንዳለ ያውቅም ሰው በቦታ አይደለም አሁን ሰላም የት ነው ያለ ማለት ለሌላ ሰው መምከር ይችላለሁ ግን ሌላ ሰው ከመምከሬ በፊት እኔ ሰላም ጧት ተነስቼ የት ነው ያለው ሰው አይፈትሽም ቢዚ ነው ጠዋት ተነስቶ ቢዚ ነው እስከ ማታ ቢዚ ነው እየሰራ ነው ማለት አይደለም ግን አእምሮ ቢዚ ነው ዘር ቶት ፕሮሰስ የሀሳብ ሂደት አለ ሰው እያሰብ አይደለም ሀሳብ የነዳው ነው ያለና የት እንዳለ አያውቅም በመንፈሳዊነት የት እንዳለ አያውቅም በጤነኝነት የት እንዳለ አያውቅም በቤተሰብ ሪሌሽንሽፕ የት በትምህርት የት እንዳለ አያውቅም በሞያ የት እንዳለ አያውቅም በገንዘብ የት እንዳለ አያውቅም በመዝናናት የት እንዳለ አያውቅም በየቀኑ ያለው የግል ሰላም ፍቅር አያውቅም ስለዚህ ስኬት ማለት ለምሳሌ አንድ እንውሰድ አንድ በደስታ የት ነው ያለው ስ ኢምፖርታንት አዎ ቢዚ ነኝ ይሰራለሁ ብዙ ጉዳዮች አሉኝ ግን ይሄ ሁሉ የሰራው ካልተደሰትኩ ምንድን ነው ትርጉም ያለው መች ልደሰት ነው ብሶ ለደስታ ቀጥሮ ይዘዋል አይደለ መኪና ስገዛ ደሰት ቤት ስገዛ ደሰት ፎቅ ስገነባ ገነባ ደሰት ስገነባ ለትሞት ትችላለህ ማለት ኦኬ መኪና ሁሌ የሚሰጣቸው ኤግዛምፕል አለ አንድ ሰው መኪና ለመግዛት ስንት አመት ተሰቃየ አምስት አመት ፈጀ ከገዛ በኋላ ደስ አለሁ ማያቀው ሰው ቢብ አድርጎ ሰላም ማለት ጀመረ ሳምንት ሙሉ ደስ አለው ከሳምንት በኋላ ግን ወደ ነበረበት ተመለሰ ኮረፈ አሁን ምንድን ነው መኪና ምን ቤት ነው አለ አንዱ አስር አመት ሙሉ ቤት ለመስራት ሊሄድ ይችላል ግን አያልቅም የሰው ፍላጎት አያልቅም ቤቱ ካለቀ በኋላ ደግሞ ሌላ ፍላጎት ይመጣል ፎቅ ልገነባ ግን ፎቅ ስትገነባ መሀል ላይ አንተ ልትሄድ ትችላለ ያልተኖረ ህይወት ልትሄድ ነው ስለዚህ ህይወት ያለው አሁን ነው አሁን እኔ ዛሬ ከቲጂ ጋር ስላለሁ ማለት ነው በቃ ፎቅ እንዳለው ሰውዬ ደስተኛ ነኝ እኔ ደሃል ሞትም ገነባለሁ እሰራለሁ ህይወቴ ቀይራለሁ ቤተሰቤ ቀይራለሁ አገሬ ቀይራለሁ ሀብታም ህይወት መኖሮ እንፈልገው እኔ ግን በመኪና የሚመጣ ደስታ የለኝ መኪና ሲመጣ የማገኘው ደስታ የለኝ አሁን ከአንቺ ጋር የተባረቀ ቀን እያሰለፍክ ስለሆነ በቃ ዛሬ ነው ነገ ነገ እናቃለ እንዴ ነገ ዋስትናለ የለም በኋላ ራስዋችን የለንም አዎ በኋላ የለም በቃ አሁን ነው ያለ ነው አይደለ ስለዚህ እኔ ሳል ኖር አልፈልግም ነገ ብሞትስ እኔም ያለ ከአምስት አመት በኋላ የሚገነባ ቤት ነው አይደለ አሁን በኋላ ብሞትስ ስለዚህ ይሄ በጣም ቆንጆ ነው ነገ ብሞት ካልክ ከሰው ጋር አትጣላ ነገ ሞት አለ ካልክ ለጥቅም ብለ ሰው አትጎዳ ነገ ሞት አለ ካልክ ክፉ አትሆንም ምክንያቱ ጊዜ የለማ ሞት ቆንጆ ነው ሞት በጣም ቆንጆ ነው የሰው ልጆች በአንድ ሞት ኖሮ ምን እንደምናደርግ በጣም ነው የሚገርመኝ ሞት ኖሮ እዚህ መሬት ለዘላለም ብንኖሮ ቢፈቀድብን አሁን ባለው ሲስተም ማለት ሞት ስለምንፈራ ነው ብዙ ነገር የምንጠነቀቀው እና እኔ ረጅም እድሜ ነው መኖር ሌላ ሰውም የተባረከ ረጅም እድሜ ሊኖር ነው የምፈልገው ሞት መርሳት ግን አደገኛ ነው ነገ ሞት ካልክ ዛሬ በዛሬ አትቀልድም ነገ አለሁ ካልክ በሌላ ሰው ህይወት አትነካካ ነገ ለምሞት ለምንድን ነው ይሄ ነካ ይሄ ሁላችን ማስታወስ ያለብን ነገር ነው ስለዚህ ስኬት ማለት የት እንዳለህ ማወቅ ነው የት መሄድ እንደምትፈልግ መወሰን ነው ካለህበት ተነስተህ ወደም መሄድ ስለዚህ መፈተሽ ያስፈልጋል። እኔ ደስታዬ የት ነው ያለ እኔ ካልፈተሽ ማንንም ሰው አይፈትሽልም? ሰላሜ የት ነው ያለ ስንሰዓት ነው የምነሳው ብዙ ሰው ስንሰዓት እንደሚነሳ በአጋጣሚ ነው የሚነሳው ስንሰዓት ነው ምት ሲስተም ያስፈልጋል ስንሰዓት ነው ቁርስ ምበላው ቢሮ ስገባ ስንሰዓት ነው የምገባው። ከገባው በኋላ ምንድ ነው ምሰራ አሁን መፈተሽ አለብን እኔ ብዙ ነገር ፈትሽ ቀይር ያለው ገና ገና ግን ብዙ የሚፈተሽ ነገር አለ አሁን ያለ ሁኔታ ስቀይረው ሳሻሽለው እናሳጸዳው ነገ ራሱ ይስተካከላል እስቲ አሁን ወጣቶችም አሉ እንደገና በየቤታቸውም ሆነ የሚከታተሉ ብዙ እንግዶች አሉ ብዬ አስባለሁኝ እና የቀደሙ አባቶች በእውቀትም በጥበብም ሀገር መርተዋታል ብዬ አስባለሁ በእውቀትም በጥበብም በተለይ ጥበባቸው ይበልጣል ብዬ አስባለሁ በእውቀት ሀገር ይመራል ብዬ አላስብም ጥበብ ያስፈልጋታል ብዬ አስባለሁ የአሁኑ ትውልድ ምን ያስፈልገዋል ጥበብ እውቀት ወይስ ሁለቱም እውቀት ይሄ መጽሐፍ አንብበል ታገኘው ይችላለ የሚያስፈልገው ጥበብና ማስተዋል ነው ሰው እውቀት ሳይኖረው ጥበብ ሊኖረው ይችላል እኮ ለጥበብ እውቀት አያስፈልግም ማወቅ ቆንጆ ነው ማወቅ የማወቅ ፍላጎት መኖር ቆንጆ ነው እውቀት ማከማቸት ግን ትርጉም የለው ምክንያቱም የሰው ልጆች ፓራዳይም የሚባላለን ህይወታችን የሚቆጣጠሩ ስለዚህ ሰው ያቃል ግን አያደርገው የሰው ልጆች ትልቁ ችግራችን ብዙ ሰው የእውቀት ችግር አይደለም ምን ማድረግ እንዳለበት ያውቃል፣ ምን መስራት እንዳለበት ያቃል ምን መቀየር እንዳለበት ያቃል ምን ማሻሻል ህይወቱ ለመቀየር የሚያስፈልገው እውቀት አለው ግን የሚያውቀው የማድረግ ጥበብ የለው አንዳንድ ሰው ሳያውቀው የሚያደርገው አለ ሳያውቀው የሚያደርገው አለ አሁን ቲጄ ለምሳሌ ሳቅሽ በጣም ነው ደስ የሚለው ያስቀናል አውቀሽ አይደለም ያደረግሽ ጥበቡ አለሽ ማለት መሳቆ እዚህ ያለም ካልሳቅን እኔ አሁን ከልጅነት የጀምሮ የሚስቅ ሰው ስላልነበርኩ ብዙ ምስቅ አይነት ሰው አያልነበርኩም አይደለሁ ማለት አልፈልግም ምክንያቱ ከዚህ በኋላ ልክ እንዳንቺ ነው ምስቀው ፈገግ ነው ብለው እንጂ ድምፅ ያለው ሰቃል ስቅ የእኔ ፋሚሊ ሁሉም ነው የሚስቀው አሁን እውቀቱ ልትነግሪ እንቻለች ዳዊት እንደዚህ አድጎ ነው የሚሳቀው መጀመሪያ አፈን ትከፍተዋለህ ጥዝ እንደዚህ ሳቅ በትምህርት ደስ ይላል ሳቅ በትምህርት ብታስተምሩ የገባ ቢገባ መንፈሴ ነፃ ሆኖ ልስቅ ዝግጁ እስካልሆንኩ ድረስ ማለት ነው አልስቅም አንዳንድ ነገር በእውቀት አይደረግም ስለዚህ ሳቅ ብቻ ሳይሆን ሰላም በእውቀት አይመጣም ከእውቀት ያለፈ ጥበብ ያስፈልጋል ሳታቀው ጥበቡ ልትረዳው ይችላለ ሀብ በእውቀት አይመጣም ጥበብ የንጉስ ሰለሞን በሁሉም ሃይማኖት ስላለ ንጉስ ሰለሞን እዚህ ብንጠቅሰው ቆንጆ ነው ንጉስ ሰሎሞን ሁሉ ነገር ነበረው። እና ቤተ መቅደሱ ለፈጣሪ ሲያስረክብ ምን ትፈልጋለ ተብሎ ሲጠይቅ ሁሉ ነገር ነበረው ሀይል ትፈልጋለ ጉልበት ትፈልጋለ ስልጣን ትፈልጋለ ተብሎ ሲጠይቅ ምንድን ነው ያለው ጥበብና ማስተዋል የሚገርመው ግን ጥበብና ማስተዋል ስለጠየቀ ጥበብና ማስተዋል ብቻ ሳይሆን የሚያስፈልገው ሁሉ ነገር ነው የተሰጠው ስለዚህ በየቀኑ ቁልፉ ነው የጠየቀው ስለዚህ እኛም ቁልፉን እንጠይቅ እውቀት ሳይሆን ሁላችን ማለት ነው የተሻለ ለራሳችን ለሀገራችን ለቤተሰባችን ለአለማችን የሚገርም ህይወት ጫጭር ህይወታችን የለንም እኮ ዛሬ ያለን ነገ የለንም መቶ ዓመት በጣም ከቆየን መቶ ዓመት ነው የሚገርም ህይወት የሚገርም ታሪክ የሚገርም አራ ያስቀምጠን እንድንሄድ ከኔና ከአንቺ ቲጂ ጀምሮ ሁላችን ጥበብና ማስተዋል እንፈልግ ጥበብና ማስተዋል እንጠቀም ከእውቀት ይልቅ በጣም አሪፍ ሌላው መጨረሻ ሌላ ሚዲያ ላይ አውርተ የማታቀው ግን የሆነ አጋጣሚ አግኝቼ በዋሯ ብለ ያስቀመጥካቸው ካሉ የትም ጎ አውርተ ማታቀም ብ ለሚዲያ ላይ አውርቴ ማታቀ ነገር ካለ ሰከላ ላይ መተ ብታወራ ይሄን ኮ እሷ ጋመጥች ነው ያሯት የምትለው ነገር እንዲኖር ይፈለግኩ ስ በቅርብ ብዙ ሚዲያዎች አልሄድኩ እና ብዙ ነገር አለወራሁም እና አዲስ ነገር የለኝም ነው አለ ብዙ ሞልተዋል ምክንያቱ እኔ ሁሌ የምፈልገው አንድ ነገር የገባኝ ነገር አለ ምንም ይዥ ያልመጣው ምንም ደግሞ ይዥ አልሄድም? ማለት ኦኬ የታገልክ ነው መኪና ልትገዛ አስቀምጣው ነው የምትሄደው ኦኬ የታገልከ ነው ትልቅ ስልጣን ልታገኝ አስቀምጣው ነው የምትሄደው ኦኬ የታገልክ ነው ትልቅ ፎቅ ወይ ትልቅ አገር ለመገንባት ይሄ ሁሉ ነገር አስቀምጣ ነው ነው የምንሄደው ታዲያ ምንድነው አላማው? እና መቶ አመት የማይሞላ አመት ነው የምንኖረው ምንድነው አላማው? እዚህ ዓላማ እዚህ ህይወት ማለት ነው የሚገርም ኤክስፒሪንስ ብቻ ነው አሳልፈ የምንሄደው ስለዚህ የሚገርም ኤክስፒሪየንስ የምናሳልፈው ደግሞ ስንጨናነቅ አይደለም ማለት ራሳችን ስንፈትሽ ጭንቀት በጭንቀት እዳ በእዳ መከራ በመከራ ሀሜት በሀሜት ስንሆን ደስ አይለንም ሰው መጨረሻው የሚፈልገው ነገር ማለት ነው ደስ ብሎት መኖር ነው የሚፈልገው ስለዚህ እንዴት አድርገን ነው ደስ የሚል ህይወት መኖር ያለብን ኦፍኮርስ መኪና መግዛት ካለብት ግዛ ምክንያቱ የሰው ልጆች እንችላለን ፎቅ መገንባት ካለብህ ገንባ ግን እሱ አይደለም ስት በህይወት ትልቁ ማለት ዛሬ አሁን ነገ አለ የለም አናቅም ዛሬ የሚገርም ድንቅ የሆነ ህይወት መኖር ነው አሁን ይሄ እንዳናደርግ አብዛኞቻችን አእምራችን ትናንት ላይ ነው ትናንት የከሰር ነው ነው ትናንት የተሰቃይ ነው ነው ትናንት የተጓሳቀል ነው ነው ማለት ሰው ከወር በፊት ያጋጠመው ችግር ከአስር አመት በፊት ያጋጠመው ኪሳራ እስከ ዛሬ ጠዋት ተነስቶ እሱ ነው የሚኖረው የሆነው ሆኖ የሆነው ሆነዋል ለራሴ የምጠቀምበት ማንኛውም ሰው የሚጠቀምበት አሁን እዚህ ይሄ ቲቪ ያየ ቲቪ ያየ ነው ይሄ ትምህርት ሊጠቅመው ይችላል ግን ይሄ ትምህርት እንዳይሰማ አእምሮ እዛ ነው እንዴት እንደዚህ ያደርጉኛል እንዴት እንደዚህ አጠፋለሁ እንዴት እንደዚህ እንሳሳታለን አገራችን እንዴት እንደወደደ በኋላ የሆነ እዚ እዚህ ጋር የሆነው ተመስገን ከስራሃል ተመስገን አማሃል ተመስገን ያለህ በረከት ተመልከት ሁለተኛ ሰው ነገ ላይ ሄዳ ነገ ላይ እና ራሱ ላይ የማይፈልገው ትንቢት ያወራ ብከስርስ፣ በወርቅስ በጠሉኝስ ባይቀበልኝስ ቢስቅብኝስ አሁን ነው ያለው ነገ እኮ ከዚህ በፊት ስንት ነገር አለ ነገ ቢስቅብኝስ ብለ ያልሳቁ ብከስርስ ብለ ያልከሰሩ ቢዘጉብኝስ ቢያሽግብኝ ብለ ያልዘጉህ ምንድን ያለ ነገ ሲደርስ ነገ ሲደርስ ነገ ሆነ አይደለም የሚደርሰው ነገ ሲደርስ አሁን ሆኖ ነው የሚደርሰው ነገ ሲመጣ ዛሬ ሆኖ ነው የሚመጣ አሁን ሆኖ የሚመጣው ስለዚህ ነገ አልመጣ ላልመጣ ነገር ሊሆን ይችላል ብሎ ከመጨነቅ እና አሁን ከማበለሸት አሁን አንኖር ስለዚህ ዛሬ በሰከላ በሌላ ቦታ ያለወራሁት በሰከላ ማውራው አሁንን በደንብ አድርገን እንውራት ምክንያት የሆነ ሆነዋል ያልሆነው አልሆነም አሁን ያለነው እዚህ ነው ስለዚህ በአእምሮ በመንፈስ በስጋ እዚህ ነው ብዙ ሰው በስጋ እዚህ ነው አእምሮ ግን ትናንት ላይ ነው ብዙ ሰው በመንፈስ እዚህ ሊሆን ይችላል ላይሆንም ይችላል ግን በአእምሮ ነገ ላይ ነው ተውት እንተወውና እዚህ ነው እኛ ድንቅ ነን ሀገራችን ድንቅ ናት በአለማችን የሚገርም ታሪክ በእኛ ኢትዮጵያውያን በሀያንደኛው ክፍለ ዘመን የሚገርም ታሪክ ሰርተን ልንሄድ እንችላለን እስካሁን ድረስ ያልሰራ ነው አልሰራ ነው በቅርቡም የተለያዩ ችግሮች ገጥመውናል። ከኮሮና ጀምሮ እስካሁን ድረስ ግን የሆነው ተመልሳን አንቀይረው ከሱ ተምረን ግን አሁንን ማሻሻል እንችላለን አሁን ካሻሻልናት ነገ ስትመጣ ነገ ሆና ለ አሁን ሆና የምትመጣው ነገ ደግሞ አሁን አድርገን በደንብ አድርገን ደስ ብሎን ከሰራ ከዚህ ዓለም ስንሄድ ምንም ነገር አይቆጭን ሰው ሞት አይደለም የሚፈራው ያልተኖረ ህይወት ነው የሚፈራው ስለዚህ ዛሬን እንኑር አሁንን እንኑር በጣም አሪፍ በፊት መጽሐፍ ላይ ህልም አለኝ ነበር አለ እሱ ህልም ተሳክቷል በዛ መጽሐፍ ምስ ላይ ነገር ካለ ነው ና ህልም አለኝ ብልህ ነበር ያለምከው ህልም ተሳክቶልሃል ወይ ከሰባት ዓመት በፊት ካርድ እንደዚህ ወሰድኩና ጻፍኩት ምን ቢሄ ጻፍኩት አምስት ሚሊዮን ከስሬ ነበር በዚህ በመጻፍ ምክንያት ከመጻፌ በፊ ዳዊ ድሪምስ ከመሆነ በፊት በሌላ ሰራቸው የነበርኩ ስራዎች ከአምስት ሚሊዮን በፊት በላይ ከስሬ ነበር። አሁን ስመጣ ምንም ነገር አልነበረኝም ከሱ ተነስቼ ትላልቅ አራት ቢዝነሶች ከፍቼ ትልቅ ደረጃ ደርሼ ነበር ከዛ ግን መንገድ ሲቆፈር ኪሳራ በኪሳራ ሆንኩና በዛ ሰዓት ሞት ተመኝቼ ነበር ምክንያቱ የህይወት አለማ ስላልገባኝ ህይወቴ ቢዝነሴ ነበረ ህይወቴ ገንዘብ ነበረ ህይወቴ አካባቢ የነበሩ ነገሮች ነበር እኔ በአካባቢ ካሉ ቁሳቁሶች በላይ መሆኑ አልተረዳሁም ነበር እና ብሞት ይሻለኛል ብዬ ነበር ግን እኔ ብሞት ግልግል ነበረ በዛ ሰዓት ምክንያቱም እንዴት በዛ ሰዓት አምስት ሚሊዮን ከፍዬ የምፈልገው ህይወት እንደምኖር አላቅም ነበር አንድ ሰው የመጥተው ምን አምስት ሚሊዮን ምን አላት አለኝ ለአንተ ነው ለኔ አይደለም ሁሉ ሰው አምስት ሺህ ከሰረ ለራሱ ከባድናት አምስት ሚሊዮን ለከሰረ ለራሱ ከባድናት ሌላ ደግሞ ሀምሳ ሚሊዮን ነው ከባድ ሁሉ ሰው በደረጃው ነው የሚፈተነው በዛ ሰዓት እኔ ብሞት ለእኔ ግልግል ነበረ ግን ስለማናሰብኩ እናቴ አሰብኩ እናቴ በጣም ነው የምትወደኝ በጣም ነው የምታከብረኝ ወንድሞቼ ህቶቼ በጣም ነው የሚወዱኝ በጣም ነው የሚያከብሩ የመጨረሻ ነው የሁሉም አይን ይበዛበታል የመጨረሻ ልጅ ይባላል የመጨረሻ በጣም ነው የሚወዱኝ በጣም ነው የሚያከብሩኝ እኔ ብሞት በዛን ሰዓት ግልግል ነው እና አስብ ነበር እንዴት ልሞት ሰው ማያውቀው ራሰን ማጥፋት አለ አይደል ሰው ሳይነቃብህ ተጋጅ ምናምን ክፉ ሀሳብ አስብ አንድ ሰው ይሄ ማወራ ደስ ለሚለኝ አይደለም አንድ እንደሱ የሚያስብ ሰው ሊኖር ይችላል ስለዚህ አንተ ብቻ አይደለም ብዙ ሰው ያስበዋል እኔ በጣም ብዙ ሰው አይቻለሁ ግን አልኩ እናቴስ ምን ያክል ስቃይ ነው ማስቀምጥላ ከዛ መወሰን ነበረብኝ ወረኛ አልኩ ለራሴ ወይ ይሄ እንደምትለው ወይ ደግሞ ትልቅ ነገር አሳካና አሳየኝ አልኩ ከሁለቱ ምርጫ መምረጥ ነበረብኝ ሁለተኛ አንዴ ልሙት አንዴ ለስራ አትበለኝ ወይ ለስገው ወይ ደግሞ ቶ በዛ ሰዓት ካርድ ወጣሁ ጻፍኩ እኔ ዳዊት ጅምስ ኢትዮጵያ አፍሪካ እየቀየርኩ ነው አንድ ሚሊዮን በወር እየሰራሁ ነው ብዬ ጻፍኩ በዛ ሰዓት ሚሊዮን የሚባል ቁጥር አላቀው ግን በቃ ወሰንኩ እና በሄድኩበት ሚዲያዎች አውረዋል ነው እና ብዙ ሰው ይሄ ሰው የጤናማ ማለት እያየ ነው ነው አንድ ሚሊዮን የእውነት ነው የሚሰራው ወይስ ሀሳብ ነው እያል ነበረ ስለዚህ በግልጽ ነው ማውረው ማንም ሰው የሸወድኩት የለም በግልጽ ነው ማውረው ነበርኩ ግን ይሄ ካርድ ሁሌ ኪሴ ላይ ነው የሚይዘው ከዛ በፊት ሙሉ ቀን ማስበው እዳ ነው ሁሉ ሰው ደውሎ ክፈላኝ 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 ነው እውነታቸው ነው የችካር ስጽፋት እና በእጄ ስነካት ሁሌ የምን ማሰብ ጀመርኩ እኔ ዳዊት ድሪምስ ነኝ ዳዊት ድሪምስ ማለት ማለት ነው ኢትዮጵያና አፍሪካ የቀርኩ ነው ከራሴ አልፌ ለኢትዮጵያና ለአፍሪካ መሆን ይችላሉ የከሰሩ ሰዎች ማጽናናት ችላለ ከዜሮ ሰዎች ማጽናናት ይችላሉ እኔ ደግሞ አንድ ሚሊዮን ብወር እያገኙ ነው ብዬ ስደጋግሞ እና ሰዎች መጥቶ አይዞ ትችላለ ሲሉኝ ወይ ደግሞ ሌላ ሰው መጥቶ ሲቀልዱብኝ አንድ ሚሊዮን የእኔ ገቢ የሆነ በሀሳቤ ሀሳቤ ሲቀየር ስሜት የተቀየረ ስሜት ሲቀየር እምነት የተቀየረ ከዛ በኋላ ማስቦ በሚሊዮን ደረጃ ነው ከዛ በፊት በማስበው እዳ ነው ከዛ በፊት ማስቦ ማይክሮፋይናንስ ነው ከዛ በፊት ማስቦ ብድር ነው በቃ ብድር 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 የሆነ ብድር ቋንቋ ሄዳለ ያገባ ያላገባ የሚሉት ወረቀት አለ ሰልፍ ሄድ ነበር ከዛ በኋላ ግን ሰርቼ ማደግ ይችላለሁ ምናልኩ በዛ ዘቤስ ብድር ሰርተ የምታመጣው ገንዘብ ነው ምክንያቱ በብድር በጣም ፍቅር ስለነበረ እኛ መቀየር ነበረ እንደሱ አደረግኩና ተሳካ ተሳካ ሳካኮነ ያሉ ሰማችሁታሁን የበለጠ ህልም አለ አሁንም ምን የዳዊ ድሪምስ ነ አሁንም ኢትዮጵያና አፍሪካ ይቀየርኩ አንድ ሚሊዮን ቢቀይር ደስ ይለኛል አሁንም አንድ ሚሊዮን በወር ያገኙ ሆኖ ግን ልም ካርዱ ላይ ልቀይርልሽ ነው ልም ካርዱ ላይ ጊቭን አለች እቼ የማቴማቲክስ አንድ ብር አንድ ዶላር እኩል ነው አንድ ብር አንድ ዶላር እኩል ነው አይገባንም እንዴ ኢትዮጵያ ሀብታም ሀገር ናት መቶ ሀያ ሚሊዮን ህዝብ ሀብት ነው አይደለም መሬታችን በሄድክበት ሀብት ነው አይደለም አቅሟለን የለንም ስለዚህ አንድ ብር አንድ ዶላር እኩል ይሄ ነው ምስራው እኔ ብቻዬን አንድ ሚሊዮን በወር ካገኘው በአገር ደረጃ አንድ ብር አንድ ዶላር እኩል እናደርገው አደርገው ስለዚህ በሌላ አባባል የእኔ ገቢ ስንት ነው አንድ ሚሊዮን ዶላር ወይ ደግሞ አንድ ሚሊዮን ብር በወር ነው ምክንያቱ እኩል ነው እኔ አማምቅቼ ምናምን መሄድ አልፈልግም መምራት ትፈልጋለሁ ወይ በአገር ደረጃ አንድ ብር አንድ ዶላር እናደርገዋለን ወይ ደግሞ እኔ አንድ አንድ ሚሊዮን ዶላር አሁን ባለበት ሰር ይቸገኛሉ አሁን እንደዚህ ብለውን ለማውራት በጣም ከራሴ ጋር ተጋጭቻለሁ ግን እንደነገርኩሽ ነው እዚህ ዓለም ከመቶ አመት በላይ አንኖርም ወይ ታሪክ እንሰራለን ወይ ለቃቅመ እንሄዳለን እኔ ለቃቅመ መሄድ አልፈልግም በሀገር ደረጃ እንደ ንስር መብራት ነው ያለብን እንጂ እንደ ዶሮ መለቃቀም የለበጣም አሪፍ አታመሰግኑልኝም መጨረሻ ላይ ዳዊት ስለ ማይንድሴት እናውራ ስለ ማይንድሴት ሊሆ ተሰብከው ነገር አለ የሚለው ነገር ዝም ብለሽ ማይንድሴት ብትው ራሱ ይነግርሻል አሉ አዘጋጆቹ ናቸው ነ ጥያቄ ጠየቆኝ እና ስለ ማይንድሴት እናውራ ማይንድሴት እኔ ፓራዳይም ነው የምለው ሴምቲ ማይንድሴት ፓራዳይም ፓራዳይም ወይ ማይንድሴት ማለት ከልጅነታችን ጀምሮ እስከ ዛሬ ድረስ በአእምራችን የተወቀረ የአእምሮ ፕሮግራም ነው አሁን ሁላችን ፕሮግራም ተደርገናል ፕሮግራም ነው ጧት ተነስቶ ህይወታችንን የሚነዳው ያለ ስለዚህ እኔ ስራ ምንድን ነው መጀመሪያ አንድ ሰው አሁን ያለው የአእምሮ ፕሮግራም ምን መሆኑ ማየት አለበት እየጠቀመ ከሆነ እሰየው ካልሆነ ቀይረው ሌላ ችግር አይደለም ይሄ ስጋዊ አካላችን ታምር ነው ከፈጣሪ የሚመጣ መንፈሳዊ ሀይል የሚገርም ነው ማህል ላይ አእምሮ አለ ለምሳሌ በገንዘብ እናውራ አንድ ሰው አምሽ የሚያገኘው ማይንድሰቱ ወይ ፓራዳይም አምሺ ስለሆነ ነው አምሺ የሚያገኝ ሰው የሚያስበው ስለ አምሺ ነው 60 ሺ የሚያገኝ ሰው የሚያስበው ስለ 60 ነው ምታስበው ነው የምታገኘው ይሄ የአእምሮ ፕሮግራም ነው በገጠምኩ አምፑል ነው ምታበራው የዚህ አካል ችግር የለበትም ግን አምፑል ተገጥመዋል አምሮ ላይ አን አምሮ ደሃ ከሆነ ድህነትህን ነው የሚበራው ሀብታም ከሆነ ሀብትህ ነው ጤናማ ከሆነ ጤንነትህ ነው የሚበራ ታማሚ ከሆነ ታማኝነትህ ነው የሚበራ እዚህ ቤት ብዙ አምፖሎች አሉ ትንሽ አምፖል አለ ትልቅ አለ የተለያዩ አምፖሎች አሉ የተለያዩ ከለር ያላቸው አምፖሎች ያየው ነው ከኤልፓ የሚመጣ ፓወር ከአባ የሚመጣ ፓወር ለነዚህ እያንዳንዳቸው አምፖሎች ለማብራት የአቅም ችግር የለበትም አምፖሎቹ ግን የሚያበሩት በገጠሙት አምፖል ነው የሀያ ከገጠም የሀያ ነው የሚያበሩት የስልሳ ከገጠም የስልሳ ነው የሚያበሩት የመቶ ከገጠም የመቶ ነው የሚያበሩት ስጋ አካላችን እጹብ ድንቅ ነው ከፈጣር የሚመጣ መንፈሳዊ ሀይል ገደባ አልባ ነው ግን የገጠም ነው አምፖል አለ አልችልም ከሆነ አልችልም ነው የምታምረው አሞኛል ከሆነ አሞኛል ነው የምታምረው አምስት ሺህ ከሆነ የገጠም ከውሃ የአምስት ሺህ ነው የምታምረው መቶ ሺህ ከሆነ የመቶ ሺህ አንድ ሚሊዮን ከሆነ የአንድ ሚሊዮን ነው ብርሃናቸው ይብራ ነው ስለዚህ ብርሃኔን እያበራሁ ነውወይ ወይ ካልሆነ አምፖሌን ልቀይር ማይንሰቴን ልቀይር ልቀየር ልቀይር ልቀየር በጣም አሪፍ ስለዚህ በፕሮግራም ደረጃ ከአባይ ቲቪ ስጋት ልትሰሩ ያሰባችሁት ነገር አለ ስለሱ ማውራት እንችላለን ወይስ እንለፈው ነግሩአላጋባሽ ዲቴይሉ ላይ ስላላደረግ ነው ነው ይሄ እሱ ከሆነ ጥያቄው ስለዚህ ከዛ ከብርሃናቸው ይብራ ከአባይ ቲቪ በአገራችን ደረጃ በአገር ደረጃ ብርሃናችን የምናበራበት የተለያዩ ፕሮግራሞች በዚህ ቲቪ ለማስተላለፍ ዝግጅቱ ጨርሰናል እንጀምራለን በጣም አሪት እንግዲህ ዴቪዬ መምጣት ካልቀረ ቀረ የምትለው ነገር ካለ ማስተላለፍ የምትፈልገው ነገር ካለ የመጨረሻውን እድል እና በእኔ በኩል ጥያቄዎችን ልሞስታገባድጃ አገባድእጃለ ማለት ይቻላል መጨረሻ ላ ግን ማለት የምትፈልገው ነገር ካለ እድሉን ለአንተ ልስጥ መጨረሻ ያለች የቀጠቀጠችን አይደለም በመጨረሻ ማለት ምፈልገ የውጭ አለም አንቋጠረው እኔ አንችን አልቋጠርሽም አንቺን ያትቋጠርኝ ባል ሚስቱን የሚቋጠር ይመስለዋል ሚስት ባሏን የምትቋጠር ይመስለታል ግን ማንም ማንም አይቆጣጠርም ልትቋጠር ልትሞክር ችላለ ግን ማንም አትቋጠር ወላጆች ልጆቻቸው አይቆጣጠሩ ማንም ማንም አይቋጠርም ውጭ አለም አንቋጠረው የምንቋጠረው የውስጡ አለም ብቻ ነው አሁን የሚፈረድብን ውጭ ካልተቋጠር ነው አይደለም የሚፈረድብን ውስጡን ካልተቋጠር ነው ነው አሁን እኔ ሌላ ሰው ባልቋጠር ይዞኬ መስሪያ ቤቴን ባልቋጠር ይዞኬ ራሴን ካልተቋጠርኩ ግን የኔ ችግር ነው ስለዚህ መኖር ያለብን ከውስጥ ወደ ውጭ ነው ውጭ እሽቶ ምን ላይ ውስጥ ሰላም እናድርገው ውስጥ ፍቅር እናድርገው ውስጥ በረከት እናድርገው ውስጥ ሀብት እናድርገው ብዙ ሰው ውጪውን ለማስተካከል ብሎ ውስጡን እየረበሸ ነው ስለዚህ ምንም ነገር በእኛ አለም የሚሆነው በውስጣችን ነው ስለዚህ ውስጣችን እንፈትሽ አንድ ሰውዬ ሚስቴ ትጨቀጭቀኛለች አለ ግን ከሚስቱ ብናለያየው ማለት ነው ብዙ ሰው እህቱ ትጨቀጭቀዋለች በቃ ትውጣና እህት ውጣና ከህይወት አንድ ሳምንት ከእህት ጋሁን ብት እህቱ ትጨቀጭቀዋለች ከእህቱ ብትለዩ ወንድሙ ይጨቀጭቀዋል እሳ ላይ እንመጣለሽ ነው ገቢዎች ብትወስዲ ሄዶ ይጨቃጭቃል መኪና ሲነዳ ከትራፊክ ና ከሹፌር ይጨቃጭቃል በአገሪቷ ግዳይ ጭቅጭቅ ላይ ነው ያለ በአለም ጭቅጭቅ ነው ዞሮ ዞሮ ይሄ ጨቅጫቃ ራሱ ነው አሁን ጭቅጭቅ ከበዛብህ ሜይቢ ጨቅጫቃ ዋንተ ነህ ጣጣ ከበዛብህ ሜይቢ ጣጣ ዋንተ ነህ ጣጣኛው ማንተነ ነው አ መከራ በሄድኩበት መከራ ከሆነ ለምሳሌ ትጂ የመጨረሻ እሺ እኔና አንቺ አለ አሁን አንቺ ያለሽ ከተበሳጨው ቢ አንቺ አብሳስቴሽን ለተሆን ይችላል ግን ብቻይም ቤት ክፍል ውስጥ ገብቼ ምጨነቅ ከሆነ ብቻይን ከሆነ ሶ ብቻው ነው ያውራ መንገድ ይላል ምንድነው ብቻን ሰላም አይደለም ስለዚህ ችግሩ ከሚስተ አይደለም ችግሩ ከአገሪቱ አይደለም አንተ ብቻን ሰላም ከሆንክ አገሪቷ ሰላም ናት ለሀገሪቷ የምትሰጠው ሰላም ነው ብቻህን ብጥብጥ ስለሆንክ በሄድክበት መበጥበጥ አለም አመል ሆነብሃል ብቻህን ድህነት ስለሆንክ በሄድክበት ድህነት አመል ሆነዋል ስለዚህ ሌላው ልተወ እና ራሴ ላይ ልስራ ዛሬ ምን ያክል ደስተኛ ነ ዛሬ ምን ያክል ፍቅር ነ ምን ያክል ሀብታም ነኝ ውስጤን ከቀየርኩት የሚገርመው ነገር ማለት ነው ውጭ ተቀይሮ ነው የሚጠብቀኝ ምክንያቱ አለ ሀብት የሆነ ሰው አለ ፍቅር የሆነ ሰው አለ ሰላም የሆነ ሰው አለ አንተ የምታገኘው አንተን የመሰለ ነው ህይወት እንዲቀየር እኔ ብቻ ነው መቀየር ያለብኝ ኢትዮጵያ ለመቀየር ኢትዮጵያ ብቻ ነው መቀየር ያለብ በጣም በነገራችን ላይ አወራሩን አልሰማችሁትም እንዴት እንደሚጣፍጥ የእውነት የሚጣፍጥ አንድ በት ነው ያሉ ይሄ ትንንሽ ልጆች አፋቸው በደንብ ይሄ ማውራት የጀምሩ ሰዓት ላይ ዝም የምታዩት እንደሱ የለም የእውነት አልጣፈጣሽ እኔ ጣፍጦኝ ነው አልጣፈጣችሁ የእውነት በልጅነታቸው ከኢትዮጵያ ወጥተው ሊሆን ይችላል በሌላ ቋንቋ እያድጉና ከዛ በኋላ አማርኛ ለሲያወሩ የሆነ ያለው ከለር ማለት ነው እና ጥፍጥ ይላል ይሄ እንኳንስ እንደዚህ አሪፍ አሪፍ ነገር አውርታ አይደለም ዝም ብለ እንኳን የማይረባ ነገር እንኳን ብታወራ ዝም ብለ የምትደመጥ ነ በቄ ወራሪ እኔ ደስ ብሎኛል በጣም ነው የማመሰግነው ዴቪዬ እንግዲህ የሆነ ስለመጣ በጣም ነው የማመሰግነው እርግጠኛ ነኝ ፕሮግራሙን ከአባይ ቲቪ ጋር የጀመራችሁት ፕሮግራም አየር ላይ መዋል ሲጀምር እርግጠኛ ነው ወያኔ ያንተ ጋር ከሁለት አንዱ ሁለት አባይ ሚዲያ የምትሰሩት ያላችሁ ስራ በጣም ደስተኛ ነኝ ቲጂ ከኔ በፊት በአል ያቀረባችሁ ዝግጅቶች ከነ ፓስተር ቸሬ አው ፕሮግራሞች ፕሮግራም ነው አይቻለሁ በቃ በያላንበት በያላንበት የሆነ ሰላም የሆነ በረከት የሆነ ብርሃን ማብራት ነው ያለብን ያብራሽ ነው ያለሽው አባይ ሚዲያ ያብራችሁ ነው ያላችሁ

ራረአመሰግናለን በጣ ላሆንላ በፍቅር በነገራችን ላይ እንደዚህ ያሳምረችን ፋሽን ቤሎ ናት አልፎ ዝንፃ አንኛ ፎ ቁጥ15 ላይ ትገኛለች ፋሽን ቤሎ በጣም እናመሰግናለን አን ለፋሽን ቤሎ እንግዲህ ተመልካቾቻችን የዛሬ ፕሮግራማችን ይሄንን ይመስል ነበር ሳምንት ከሌላ እንግዳ ጋር በተመሳሳይ ፕሮግራም እስከምንገናኝ ድረስ በእያላችሁበት ሰላም ሁኑ የሳምንት ሰው በለን ሰከላ በአባይ ቲቪ ሳምንት እንገናኝ ሰላም ቆዩልን